ሀይ፣ እንዴት ናችሁ ጓደኞቼ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ሁሉ ሰላም ነው? አለን አለን። ዛሬ እንግዲህ የምናዘጋጀው የጾም ምግብ ነው። ያው የፍስለታ ጾም እንደመሆኑ መጠን የጾም በየአይነት ነው የምናዘጋጀው እና አሁን ወደ ስራው እንሄዳለን። በቅድሚያ እዚህ ጋር ምስር ክክ የተከካ አለኝ። እዚህ ጋር ድፍን ምስር አለ ላልጫ የሚሆን። ይሄኛው ክክ ምስር አለ ይሄም ላልጫ። ይሄኛው ለሰላጣ የሚሆን ጥቅል ጎመን እና ጎመን፣ የሀገር ቤት ጎመን ማለት ነው። የተቆራረጠ ጥቅል ጎመኑ በስንጥቁ የተከተፈ ማለት ነው። ይሄ ቲማቲም፣ ቃሪያ፣ ግማሽ ሽንኩርት እና ሎሚ፣ ነጭ ሽንኩርት ለሰላጣው ነው። ይሄኛው ቀይ ሽንኩርቱ ደግሞ ለአልጫዎቹ መስሪያ ነው። ሁለት ራስ ነው። ይሄ ቲማቲም፣ የተከተፈ ቲማቲም ለምስር ወጡ ነው። ይሄኛው ኮረሪማ ነው ለወጡ የሚሆን። ነጭ ሽንኩርት እና ዝንጅብል ለሁሉም። ይሄኛው ደግሞ ቁንዶ በርበሬና ጨው ነው። ይሄኛው ድስት፣ እነዚህ ሁለቱ ድስቶች ክኮቹና ድፍን ምስሩንና ክኩን የምቀቀልበት ብረት ድስቶች ናቸው። ውሃው ፈልቷል ኦልሬዲ። ሰዓት ለማሳጠር ያህል ውሃውን አፍልቼዋለሁ፣ ለማሳየት ነው እንጂ። ይሄኛው ሽንኩርቱ ነው ለቀይ ወጡ የሚሆን ለምስር ወጡ የሚሆን ማለት ነው። ዘይት ምናምን ጨምረን እስከሚንተከተክ እነዚህን ጨምረናቸው ይበስላሉ ማለት ነው። ምስር ወጡ ያው እንደዚህ እየተቆላላ ነው። በደንብ ጠብሼዋለሁ። አሁን ሁለት ማንኪያ ከግማሽ በርበሬ ጨምርበታለሁ ለምስሩ፣ በጣምም ሳያንስ በጣም ሳይበዛ ማለት ነው። አስፈላጊ ከሆነ በርበሬ ከወደዳችሁ ጨመር አድርጉበት። እኔ ብዙ ስለማልሰራ ይሄ ይበቃል ብዬ ነው። እና ያው እንደምታውቁት ምስር ወጥ ያው የዶሮ ያህል ነው የሚቁላላው። በደንብ ጥብስ ብሎ ነው የሚቁላላው። ይህን እያቁላላን ሌሎቹንም እንደዚሁ ከጎን እናዘጋጃለን ማለት ነው። አሁን ቅመሞችን እጨምራለሁኝ፣ ቁንዶ በርበሬውን፣ ጨውንና ኮረሪማውን ማለት ነው። ጨምሬ አብሬ ነው ማሸው። እነዚህ ከተቁላሉ በኋላ ደግሞ ትንሽ እሳት ከመታው በኋላ ነጭ ሽንኩርቱን እጨምራለሁ ማለት ነው። ያው እንደ ቤቱ ይለያያል። ነጭ ሽንኩርቱ እኔ ከበርበሬ በኋላ ነው የምጨምረው እና ይሄን እያበሰል ሌሎቹንም እንደዚሁ ክኩ በስሎ አውጥቼዋለሁ። ሽንኩርት ጥጃለሁ እዚህ ጋር ለሁለቱም ድስቶች ማለት ነው፣ ላልጫዎቹ። እስከዛ ምስሩን እንጨምረዋለን። እዚህ ምስሩን በሞቀ ውሃ በፈላ ውሃ ዘፍዝፌው ቆይቼ ትንሽ ቆይና ነጭ ነገሩን አጥቤ በደንብ መታጠብ አለበት ሆዳችሁን እንዳያማችሁ ወይም ቃር እንዳያይዛችሁ ማለት ነው። ብዙ ሰው ምስር አይበላም ቃር ስለሚይዘው እና በፈላ ውሃ ዘፍስፋችሁ ቆይታችሁ ካጠባችሁት ያው ይቀንሳል፣ ምንም አያሳምምም። እንደዛ ሞክሩት። ይኛው የተቀቀለው ክክ ነው። ሽንኩርቱ ስለበሰለ ትጨምሩታላችሁ። እርድ መጨመር የሚፈልግ ይጨምራል። መጨመር ትችላላችሁ። አንዳንድ ሰው ስለሚያመው አይጨምርም። ያው እኔ ጨምሬበታለሁ። ይሄ ድፍን ምስሩ ነው፣ ወይም ተቀቅሎ የተዘጋጀ ነው። ሁሉንም ብትቀቅሏቸው አሪፍ ነው፣ ጊዜን ለማሳጠር ለጣዕሙም አሪፍ ነው። እኛው እንደዚህ ኦልሬዲ ስለበሰለ ትንሽ ነው የሚያስፈልገው። ከተንተከተከ በኋላ ውሃ ካስፈለገ ውሃ ትጨምሩበታላችሁ። በወፍራሙ የሚፈልግ ሰው ካለ ደግሞ በወፍራሙ መተው ይቻላል ማለት ነው። እና እንደዚህ ያደርገውና ሁሉንም ከድነዋለሁኝ። ምስሩ ያው እንደዚህ እየተጠበሰ ነው፣ አሁንም በስሏል። አሁን በቂውን ትንሽ ውሃ ሳላበዛ፣ ወፍራም ስለሆነ ምስር ደስ የሚለው ሳላበዛ ጨመርኩበት። ሁሉም ላይ ትንሽ ትንሽ ያስፈልገዋል። የፈላ ውሃ ነው የምትጨምሩት። ያው ስለበሰለ አንድ 5 ደቂቃ ተንተክትኮ እናጠፋዋለን ማለት ነው። ያው ምስሩ እንደዚህ ደርሷል።
በቂው ነው። ከዚህ በላይ ከቆየ ያው ይቦካልና በቂው ነው። ይሄም እንደዛው በቂ ነው። እነዚህ አልጫዎቹ ወጥቶ ትንሽ ቀዝቅዞ ሲቆይ ስለሚወፍር ብዙም ባታወፍሩ ጥሩ ነው። ሲቆይ ድርቅ ነው የሚለው። አሁን ጨረስን ማለት ነው፣ አለቀ ሁሉም። እስከዛ ሰላጣው እናዘጋጃለን። ይሄኛው ጥቁር እንትን ጨው አለው፣ ሎሚ አለው፣ ቁንዶ በርበሬ አለው እና ኦሊቭ ኦይል አለው። ያው ቲማቲም እና ቃሪያዎቹን ምናምን የመክተፍ የሚያቀተው የለም ብዬ ነው ከታትፌ ያዘጋጀሁት። ተጨምሩበትና በሁለት ማንኪያ ታማስሉታላችሁ። ማለት ባላችሁ ማማሰያ ቤታችሁ በለመዳችሁ ታማስሉትና ረዲ ታረጉታላችሁ። ሌሎቹ እንትን እስከሚሉ እንጀራውን ኦልሬዲ በትሪ ዘርግቻ አዘጋጅቻለሁ። ወጦቹም ያው ስለበሰሉ አሁን ሁሉ ነገር አልቋል ማለት ነው። እናያቸውና እነዚህን ቃሪያ ጨምረን እናጠፋዋለን ማለት ነው። ይሄ ረዲ ነው። ቃሪያውን ያው አንዳንድ ሰው ፍሬውን ያወጣዋል፣ እኔ ግን አላወጣውም ምክንያቱም የሚጣፍጥ። ያው አሁን እንደዚህ አድርገን አዘጋጅተነዋል። ደስ የሚል ከለር ሆኗል። በጣም ነው የሚጣፍጠው። በጣም ቀለል ያለና ለጾም የሚሆን ነው። ይህንን ይመስላል። እንደምታዩት ያጓጓል። መቼም ቆንጅዬንም ያው ተመገቡልን ምሳ እና እንግዲህ እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። ከወደዳችሁት ኮሜንት፣ ላይክ፣ ሼር አድርጉ። ቻው። እግዚአብሔር ከእናንተ